የመለስ ያክስት ልጅ የሆነ ጀነራል እሱ መልቀስ እንችላለን። አብርሃ መጅሙ ይባላል። በጣም የሚፈራ በጣም በቃ ተጫወተብኝ። ወስዶ እንደዚህ ሰዎች ማለት የሞቱት ሰዎች ማለት እንደዚህ እንትን ጭቅላት እንደፈቀኝ። የትግራይ ህዝብ ደግ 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 ነው፣ ግን የሆነ ሰው ልክ ወደ ቲፒኤልኤፍ ሲቀላቀሉ ግን አውሬ ይሆናሉ። አባው ጀነራል አባው ነበር ታደሳ ዛዛችን። ሲፈልጉ ያዘፍኑናል፣ ሲፈልጉ ያዋጉናል። ምን ያደረገ ወታደር ነው። ጓደኞቼ ብዙ ጓደኞቼ ነው የሞቱት። እኔም የነበርኩት እዛ ሰሜን እዝ ነው የነበርኩት። ማንም ወታደር ነግቶ በሰላም የሚተኛ ይኖር እንዲህ። አበባው በጣም ከባድ ነው። አበባው ድሮም ቢሆን በጣም ከባድ አዋጊ ነው፣ ተዋጊም ነው፣ ደፋርም ነው። ደግሞ ያወጣለታል ሂሳብ። ማን ሰላሳ ትበላለ ምናም ያበደ እኮ የአራት መቶ አምስት መቶ አንድ ሺህ ምናም ጃኬት እኮ ነው። ሰላሳ ብር ገምቷል። ዳዊት ጉላት ሄደና በቃ ጌትሽ ካልዘፈነ ይዘፈንላችሁ እስኪ ያጠራል። ሜጀር ምናም ሲል የለኝም አሉ። ጤና ይስጥልኝ የሀሌታ ተመልካቾች፣ ይህ የአባትና የእንግዶቹ ዝግጅት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። በዛሬ እንግዳችን ድምፃዊ፣ የግጥምና የዜማ ደራሲ ጌትሽ ማሞ ነው። አቤ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ሆዴዳችንን እያወራልን ቆይ ደስ ይለኛል። እንግዲህ አሁን ያለንበት ወቅት ያው ህግ በማስከበር ጦርነት ላይ ነው ያለ ነው እና አንተ ደግሞ ወታደር ነበርክ። ወደ ኋላ ሄደ ስትመለሱ ውትድርና ለጌትሽ ምን ሰጠው? ምን አስተማረ? ውትድርና ዛሬ ላይ ያለውን ጌትሽ የሰራው የወታደር ቤት ያሳለፍኩት ህይወት ነው ይመስለኝና ብዙ ነገር ከብዙ ነገር እንደውም ሰው ወታደር መሆን አለበት ብዬ አስባለሁ። እኔ በየትኛውም በሙያዬም ብታየው ከሰው ጋርም ለመኖር በማህበራዊ ጉዳይ ኑሮዬ፣ በስራዬም፣ በሙያዬም፣ በምኔም በምኔም በሁሉነት እኔ ወታደር ቤት የተማርኩት ትምህርት ነው። ውትድርና ስትገባ ማሰልጠኛ ትተኩሳለህ እና ማሰልጠኛ ስትተኩስ ወደ ኢላማ ነው መልስ የሚሰጥህ የለ ማለት ነው። ጦር ሜዳ ስትገባ ግን አንተ ትተኩሳለህ መልስ የሚሰጥህ እና ጌትሽ መጀመሪያው ጦር ሜዳ የዋልበትን ጊዜ እንዴት ያስታውሰዋል? ከባድ ነበር። እኔ በባድመ ውጊያ ላይ ነው የተሳተፉት። ወደ ወታደር ቤት ስገባም እኔ ልጆኝ ነው የገባሁት፣ በኪነት ነው የገባሁት። አጋጣሚ ባድመ ውጊያ ላይ በነበረበት ጊዜ ሴቶቹን ወደ ምሽግ አስገቧቸው ተወዛዋዦቹን። እኛን ደግሞ ቁስለኛ ለቃሚ ማለት የሞተ ታነሳለ ቁስለኛ እንትን ትላለህ። ወንዶቹን በቃ አስገቡን እዛ መሀል ማለት ነው። ጥይት ታደርሳለህ፣ ጥይት ታደርሳለህ፣ ውሃ ታደርሳለህ። በጣም ከባድ ማለት መዋጋት ይሻላል እንደውም ከዚህ ማለት ነው። እንደውም ነፍሱን ይማረው እና አንድ የኔ አለቃ ነበር፣ መቶ አለቃ ጋሻው የሚባል ቁስለኛ ስናነሳ ተቆረጥን። ተለያያችሁ ከወገን ጋር? ተለያየ ማለት እኛ የሻቢያ ወታደር አለፈን በላያችን ላይ ሲል ጋሻው ይባላል እና እሱ ከኔ በፊትም ታጋይ ነበር። እሱ በትግሎ የሚያሳልፍ ነው ማለት ነው። ወስዶ እንደዚህ ሰዎች ማለት የሞቱት ሰዎች ማለት እንደዚህ እንትን ጭቅላት እንደፈቀኝ እና ተኛን አለፉን በዛው ሰራዊቱ። ከዛ በኋላ ከደቂቃዎች በኋላ እንደገና ደግሞ በኛው ላይ እንደገና በሩምታ ወደኋላ ፈገፈገ። እንደዚህ አይነት አጋጣሚ አለ። ብዙ ነገር ብዙ ነገር ማለት እንደ ኪነት ብቻ ምናምን ሳይሆን እኛ እዛ 108ኛ ክፍለ ጦር ባሩድ ክፍለ ጦር ባሩድ ኮር ነው የሚባለው። አባው ጀነራል አባው ነበር አባው ታደሳ ዛዛችን። ሲፈልጉ ያዘፍኑናል፣ ሲፈልጉ ያዋጉናል። እንግዲህ እኔም በራሴ ጊዜ ጦር ሜዳ ላይ ያለው እና ሁልጊዜ ጦር ሜዳ የምትለምደው አለ እንደ መድረክ አይደለም። ከባድ ነው። የመጀመሪያው ጥይት ተኩሶ ባሩድ እስኪሸት ድረስ እስክትሰከር ያቺ ስሜት በጣም እንትን ትላለች። በጣም በጣም ከባድ ነው። አሁን እንደዚህ እኔ አሁን ሌላ የሚያጋጠመኝ ምንድን ነው እንትን ውሃ ይዘህ ሂድ ተባልኩ። በመኪና ነው በመኪና
ውሃ ይዘህ ሂድ አሉኝና ባድመ እንደተለቀቀ ነው። ከዛ ውሃ ይዤ በጀሪካን አላል ትልቁ ጀሪካን ሰማያዊ በሱ ሙሉ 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 ተደርጎ መኪናው ጥቅጥቅ ብሏል። ሹፌሮቹ ሲቪል ናቸው። አሁን እንደ ማስገደድም ነው የኛ ገባ። አሁን ሹፌሮቹ ሲቪል ሲሆኑ እንዳይፈሩ ምናምን ማለት አሁን አንዳንድ ቦታ አልገባም ሊሉ ይችላል። እንደዚህ ነገር እንዳይፈጠር ምናምን እኛ እያናደፋፍርላቸዋለን ምናምን ምናምን በቃ ይዘን ይለናል። እና ባድመ ተለቋል፣ ባድመ አድርስ ነው የተባልኩት። እኔ ጋ መንገድ ጀመርኩ። ያው ወታደር አይደል ያው ታውቀዋለህ፣ መንገዱን ዝም ብለህ መሄድ ብቻ ነው። ከዛ ቢሆን በጣም ረጅም ከተጓዝኩ በኋላ የእኛ ሕክምና ምናምን ሰዎች አገኘ። ጌትሽ እንዴት ነህ ምናምን ምናምን አሉኝ። ከዛ እነሱን ሰላም አልኩና ባድመ ቤቱ ጋር ነው ምናምን አልኳቸው። ይሄ ብጥባጥ ምናምን ይባላል መርቲ፣ እሱ በጥብጦ ምናምን ሰጡኝ። እንትን ጠጣው ምናምን እንደዚህ ይሄ በስተቀኝ ትሄዳለህ አሉኝ። ከዛ እሺ ብዬ መንገዱን እንትን አልኩ። አንድ የደቡብ ልጅ ደግሞ ከቁስለኛ እዛ ትንሽ እንትን ብሎት አገግሞ ማለት ነው እና ወረድ ወረድ ክፍሉ ነው የሚሄደው በዛው አድርሰው ምናምን ብሎ ይሰጡኝ። ከዛ እሺ ብዬ እየሄድኩ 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 መታጠፊያ ሆነ ነኝት ታጠፍኩ። አባ ተበስማ ምን ብዬ ልንገር፣ ብሄድ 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 አያልቅም አያልቅም። በቃ ኦልሬዲ 11 ሰዓት መገናኛም የለህም ምንም የለኝም። ብሄድ አያልቅም በቃ ምን ብዬ ልንገር። ከዛ እንደዚህ ተራራ ግቢ ተራራ የሚያክል ተራራ በዚህም ተራራ በዚህም ተራራ አለፍኩት። ገባው ሄድኩ በቃ ነው በቃ ግራ ገባኝ። ማለት እኔ ባድመ እንደዚህ ነው እንዴ ይሄ ሁሉ የኛ ነው እያልኩ ግራ ገባኝ። ሲሄድ ሲሄድ ምን ብዬ ነገር በቃ ምንም ምንም በቃ ልደርስ አልቻልኩም። እንደዚህ እስቲ በና ሽንት ልሽና ምናምን ምናምን ስል ብዬ አቆመልኝ። ዘልዬ ስወርድ ምናምን ማየን ጠረብ ምናምን ያለው ባትሪ ምናምን ሳበራ መሀት በቃ ተቀላቅሏል። ከዛ ተነስቼ የገባውና አሁን እየደረስኩ ነው ማለት ነው ምናምን ብዬ እንደገና ወደፊት መሄድ ጀመርኩ። ሲሄድ ሲሄድልህ ብቻ ወደ አንድ 78 ሰዓት ተጉዣለሁ። አልገባህም ኤርትራ ለነገር እኮ ነው። ከዛ ልክ እንደዚህ ሲያ መንገድ ተዘግቷል፣ በድንጋይ ተዘግቷል። ከዛ እንደዚህ አየሁትና ቆይ አቁሙ አቁሙ አልኩት። አቁሙ ከዛ ልጁን ወርደ እና ሂድና ሲያንን ካርቶን አንብበው አልኩት። ይክ እንደዚህ በካርቶን ታፔላ ነገር ጽፏል። በካርቶን ማለት ነው። እና አንድ ታፔላ ደግሞ ከኋላ አለ። እሱን ሳይ እንኳን እንዳያመጽሁም ለከተማ ሸሸቢት ይላል። እኔ ኦልሬዲ ኤርትራ ገብቻለሁ። ለካ ያም የታጠረው ፈንጅ ነው። በቃ ለሁለት ሳጠበ ቀስ ብለ ለካ ሰራዊቱ ምናልባት እንግዲህ የነሱ መኪና መስሏቸውም ይመስለኛል ዝም ብሎ ያሳለፉ ያሳለፉ ያን ያህል ሰዓት ስትሄድ በጎ እግዚአብሔር ነው የጠበቀኝ። እግዚአብሔር ነው ያወጣኝ እና አዙሮ አልኩት በባትሪ መንገድ አትፈት መብራት መብራት አስጠፍቼ መኪናው መብራት በባትሪ ከፊት ለፊት እየሄድኩ እያበራው ሹፌሩ ቀስ እያለን በጣም ረጅም መንገድ ወደኋላ ተጉዘን ከዛ እንደምንም ተመልሰን ያን የታጠፍንበትን መንገድ አገኘ ነው። እዛ ጋር አንድ መኪና አገኘው እና ባድመ ቤቱ ጋር ነው ስለ እና ጌትሽ ምናምን ብሏል። ፓትሮል ሹፌር ነው እዛ የአመራሮቹ ሹፌር ነው። ይዞኝ ባድመ ገባ። አሁን ልክ ሲሄድ እዛ የነበረው እንትኑ ኮሎኔሉ በጣም በጣም እንትን አለ ተናገረኝ። አንተ ፈሪ ምናምን አለኝ። ከዛ እኔም አንዳንድ አንዳንድ ስል ወዲ ጽጌ የሚባል ኮሎኔል አለ፣ አንተ ጌትሽንማ ፈሪ አትለውም፣ ጌትሽ እኮ የእኛ ልጅ ነው፣ እኛን ያሳደግነው ምናምን ምናምን። በቃ ከሰውየው ጋር ልንስማማ አልቻለም። አሁን ይኸውልህ ውሃ የምታደርሰን ምን ተራራ ታዋለህ አለኝ። እዛ ነው አለኝ። እንደገና ሰላስተኛ ክፍለ ጦር እዛ ታደርሰው አለኝ። የእሱ ውሃ ታሪክ እኮ ነው ነገር። ከዛ አላቆም መንገዱ ምራኝ አልኩት ሰውየውን፣ አሁንም ችግር እንዳይፈጠር ናደርሳለሁ አለና ወዲህ ጽጌ የሚባለው ኮሎኔሉ እንትን አለና መንገዱን አስይዞኝ በዚህ ቀጥታ ሄዳለኝ። ቀጥታ ሄድኩት በሞርተር ያሯሩጥኝ ጀምር። እንደገና በስንት ስቃይ ብቻ እዛ ክላሶተኛ ክፍለ ጦር ደረስን። እዛ አዛዡ የነበረው ተፈራ ማሞ ነበር። ተፈራ ጀነራል ተፈራ ማሞ
ያው እንደ ድሉ ደግሞ ሁሉ ምንድኛ እኔ ጌትሽ ምናም ላይና ስካትላ ኩሾሮ ምናምን ሰጠኝ በላው ምናምን ምናምን ውሃ ይዤ ነው የመጣሁት። ውሃ ምናምን ስን አይ ውሃ ማን ይፈልጋል ምናምን አሉኝ። እንዴ ውሃ ስታፉ ተቸገረ ተብሎ እኮ የተላኩት ምናምን ስለ እኛ የሻቢያ ውሃ መሬት ተቆጣጥረን ወርድ አያስፈልግም አሉ። ምናልባት አንደኛ ብርጌድ ይድላልኝ። አንደኛ ብርጌድ ሴት አንፈልግም፣ ሁለተኛም አንፈልግ፣ ሶስተኛም አንፈልግም። ከዛ ለስታፉ ጀሪካን የሚፈልግ ምናምን ስላቸው እንዳለ ተረባረቡበት። ውሃውን እየደፉ ጀሪካን ነው ሰሩት። ላልጠጡት ውሃ እኔ ሞቼ ነበር። አይ በጣም የኤርትራ ግዛት ገብቶ መውጣት ያለ መገናኛ ያለ ኮምፓስ እግዚአብሔር በጣም ከባድ። አንተ በልጅነት ይህን ስቃይ እያሳለፍክበት ቦታ አሁን ህግ በማስከበርና ህግ አላከብርም በሚል ግጭት እየተካሄደ ነው ትግራይ ውስጥ። እና ዜናውን ስትሰማ ከጥቅምት 24 ጀምሮ ዜናውን ትከታተላለህ እና ምን ፊል አደረግ? ምን ተሰማ? በጣም የሚያሳፍረው እንጂ ምን ምን ልጄ ሁሉ አፍሯል። ገና የሚመጣውም ትውልድ የሚያፍርበት ታሪክ ነው። በጣም እነሱ ጥጋበኞች ጥጋበኞች ሁሉም ቢሆን ወንበር ላይም ወንበር ላይም ምን ያሉት ምንም ወታደሩ ምን አገባው? ምን አረገስ? እነሱ ፖለቲካቸውን እዛ ጨነው መጨረስ አይችሉም? ምን አረገ ወታደሩ? እኔ ጓደኞቼ ብዙ ጓደኞቼ ነው የሞቱት። እኔም የነበርኩት እዛ ሰሜን እዝ ነው የነበርኩት። እንግዲህ እስከ አዲያ ሀገራይ ደንበ ገዳሙ አደዋላ ዲነብሪት አዳሮ ምናምን ሽራሮ ምናምን ነን የነበርኩበት ቦታ ነው። በጣም የሚያሳፍር ነው እንጂ እኔ በእውነት በጣም አዝኛለሁ። ግን እግዚአብሔር ደግሞ ይፈርዳል። እነዛ ባይዘወይ ማንም ብሄር ወታደር መንካት አይችልም። ለምን ወታደር ቤተሰብ አለው። ሰው ሀገር ቢኖ ብቸኛ ቢመስልም ግን ቤተሰብ አለው፣ ሀገር አለው፣ ወገን አለው። ማንም ወታደርን ነግቶ በሰላም የሚተኛ አይኖርም። በዛ ላይ ደግሞ ከሚወዳቸው ቤተሰቦቹ ተለይቶ ሀገርና ህዝብን ይጠብቃለሁ። በእግዚአብሔርም በሰው ልጅም ያስከፍላል። ነውር ነው። እንደ አንተ ሰሜን እዝ በነበርክበት ጊዜ ህዝቡን እንዴት ትገልጸዋለህ? ህዝቡ ከሰራዊቱ ጋር የነበረው ግንኙነት ምን ይመስላል? እንዲህ አብረን ነው እኮ የምንኖረው። በቃ የእውነት ለመናገር እኮ የትግራይ ህዝብ በጣም መልካም ህዝብ ነው። ምንም ይሄ ለመደለል ምናምን ምናምን አይደለም። የትግራይ ህዝብ ደግ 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 ነው። ግን የሆነ ሰው ልክ ወደ ቲፒኤልኤፍ ሲቀላቀሉ ግን አውሬ ይሆናሉ። አላቅም ምን እንደሚያበሏቸው ምን እንደሚያስለቋቸው። ቡና አፍልቶልህ እንኳን ማን ነው ጡንቡን ካላልኩ ደጋግሞ ነው የሚያፈላል። ገብቷል? ከጠጣ ጠጣ አይደለም እኮ ቢያንስ ለሁሉ ነገር ያለውን ነገር ሁሉ አካፍሎ ምናምን የሚኖር ህዝብ ነው የትግራይ ህዝብ። በጣም ምስኪን ጥሩ ጥሩ ህዝብ። እኔ ቢያንስ ወደ 7 ዓመት አልኖርኩም ሽሬ፣ 76 ዓመት ኖሬያለሁ። በጣም እንደ በደንብ ያው ከተማ ውስጥ እኛ ደግሞ ብዙ ጊዜ ይኖረናል። እኔ ኦልሬዲ ሽሬ ውስጥ ብዙ ሰው ነው የሚያገኝ። ቲኔጀር ምናምን እያለውም እዛ ነው ያሳለፍኩት። እኔ በፍጹም አይገናኝም። ህወሓትና የትግራይ ህዝብ በጣም ይለያያል። ወደ ኪነ ጥበቡ እንምጣለን። አንተና ኪነ ጥበብ የተገናኛችሁ ተከራራ ነው። ተከራራ ስነግር ስለገባ ጠጋ ድንጋይ ማለት ነው። ድንጋይ ተቀምጠው ሰው የሚያስታርቁበት ማለት ነው። ሀራራ ማለት ማስታረቅ። ተከራራ ግን ተከራራ ነው የምንለው። ለምንድን ነው ከፍተኛ 14 ቀበሌ 2 ጥሩ አዳራሽ ነበራት እና የጌትሽ የኪነ ጥበብ መነሻ ያች አዳራሽ ነች። እውነት ነው። ስተመልሰ ያንን ጊዜ ነው። ያን ጊዜ እንግዲህ 83 ነው። የአረጋኝ ዘፈን በጣም እንትን ነበረ። ትታይ እናስታውሰው በድምፅ ቃሏንም ቀልዷን ቃሏንም ቀልዷንም መቼም አልተግበው ምናምን። ከዛ ያን ጊዜ እኛ ከዛ እንትን ክበብ ውስጥ ባንዶች ይመጣሉ ማለት ነው። የዛን ጊዜ ባንዶች ሲመጡ ዳዊት ጉልላት ዴቭ ጃምቦ አሁን ድራማ የሚጠቃ እሱ ያኔ ጉልቤ ነው። ከዛ ልክ እኛ ሰፈር እነ ምላል ወልዶ አንስ የሚባሉ በጣም ከባድ ዘፋኝ ነበረ።
ምናለ ወልድ ማለት በጣም ትልቅ በቃ ችሎታ ያለው በጣም በጣም የድርሰት ብቃት ያለው ድምፁ ምናምን በጣም ይገርመኛል። እንደው አንዳንድ ጊዜ እነ ብርሃኑ ተዘራ ላፎንቴን እነ ፋንታውን እኮ ግን ከፍተኛ 15 ነው ቤተሰቦቹ ግን 14 ይሰራል ለምሳሌ 14 ነው ሰራ እነ ምናለ ናቸው ያመጡ ፋንታውን ሸዋ ቆጮ እነ ያሬድ ተፈራ ያሬድ ተፈራ ብዙ በጣም ትላልቅ ሙዚቀኞች የነበሩበት ዳንኤል ተሾመ ማዘጋጃ በጣም ታምሩ ጊታር ቸሬ ቤዝ ቸሬ ብዙዎቹ ነበሩበት እና እነሱ ሲሰሩ ምናምን እኛ በቀዳዳ ነው የምናየው። የአጋጣሚ ግን 83 ላይ በአንድ ምናምን እኛ ቀበሌ መጥቶ ሲዘፍኑ ዳዊት ጉላት ሄደና በቃ ጌትሽ ካልዘፈነ ይዝፈንላችሁ ምናምን አላቸው። እስኪ አጠራ ሜጀር ምናም ሲል የለኝም አልኩት። ምን ላይ ነዘብ ነው ሲል የለኝም አልኩት። አይ ሲ በው በው ዝም ብለሽ በው ምናም ሲል የሆነ ስል ያዘና አስጀመረኝ። የመጀመሪያ ጊዜ ማይክ እና ጌትሽ ማሞ ተገናኙ፣ ዘፈንኩ። በቃ ሰዎቹ ደስ አላቸው፣ ብር ተሸለምኩ ምናምን። ልክ ዘፈኑን ጨርሼ እንደዚህ ማይኩን አስቀምጬ ሮጬ ወጣሁና ጠፋሁ። ከዛ በኋላ ያ ነገር ህልምም በህሙኔም በህልሜም መሰለኝ እንደዚህ ያልኩ ወደ ሙዚቃው ጠጋ ማለት ጀመርኩ። ወደ ሙዚቃ ጠጋ ማለት እዛ ሰፈር በተለይ ተቀራራ ላይ ያደገ ልጅ ንግድ ወደ ስላሴ ገበያ በጣም ሞክረህ ታውቃለህ? አላውቅም። ከንግዱ የለም እኔ ምንም ስራ ሰርቼ አላውቅም። አሁን እኛ ሰፈር የስራ ሰፈር ነው። የስኩሱ ነው እኛ ሰፈር። አይረብህም፣ ፍራንክ አታጣም፣ ለጊዜው ለምናም የሚሆነው ነገር አታጣም። አሁን ብዙ ጃኬት ጋዴ ይሰራል እኛ ሰፈር። ሌላውን ተሆነ ሞጋ ማለት ነው። ደርሰበታል ሞጋ? አዎ። እንዴ እንደዚህ ያው ሰው ሲመጣ ትሮጥና ጋዴ ልታሰራ ነው ትለዋለህ። አዎ ይላል አይደል? 75 ሳንቲም ብርና ብር ከ50 ባለጥልፍልፉ ብር ከ50 ነው። በእኛ ጊዜ 50 ነበር። ጠለብ ለእኛ ደግሞ 75 ነው። ዝም ብሎ እንደዚህ መስመሩ ማለት ነው። እና አንተ አንድ ሰው ካመጣ ስሙ ይታሰብላል። አስበው ከ75ቱ ስሙን ይታሰብላል። ስለዚህ ዝም ብለህ ሰው ለቅመ የሆነ እስከ 3 ብር ምናምን ከሰበሰብክ 3 ብር በጣም ሁሉ ነገር አድርጎ በሰላም ትውላለህ። እንደዛ አለ። ለምሳሌ ያው ጃኬት ምናምን እኛ ሰፈር ይሸጣል። ያደቦ ቃማላ እንደዚህ የሀብታም ልጆች ምናምን ጃኬት ይመጣሉ። ከላይ ምናምን ጀምሮ ነው የሚጠብቋቸው። በቃ ካፋፏ ላይ ማን ነው ናና ምናምን ስንት ያወጣለታል ሂሳብ ማን ነው 30 ትበላለህ ምናምን ይላል። ያበደ እኮ የ400 500 1000 ምናምን ጃኬት እኮ ነው 30 ብር ይገምተዋል። በቃ አንተ እንትን ካልክ ለዛ ሊሸጠ ነው መሄድ ያለብህ። ምክንያቱም ጫፍ ላይ የነገረው ዋጋ ውስጥም ብትገባ ተመሳሳይ ነው፣ ይወርዳል። 29 27 26 ታየ ይያል መጨረሻ ላይ በኩል ነው የሚቀበሉ። እና የሚገርም ሰፈር ነው። ሰው ተሳስቦ የሚኖር በቃ ሁሉም ኑሮ ደረጃው ምንም የተራራቀ አይደለም። ሁሉም ለፍቶ የሚኖር ህዝብ ነው። በዛ ላይ አንዱ ቤት ያለውን ነገር አንዱ ቤት የሌለውን ነገር በቃ እንደዚህ እየተሞላላ እየተደጋጋ ቤቶቹ ተደጋግፈው ነው። አይታ አልቻሉ ቤቶቹ ሚስጥር ምናምን ነገር ለሁሉም ነው የምታወራውም። እኛ ምንም የለውም በአንዴ ነው የሚሰማው። ስለዚህ ልክ እንደ ቤቶቹ ሰውም ተደጋግፈው ነበር የሚኖረው። ደበደበ እንደው የፊት በርን ገበያ ስናነሳ ለአዲስ አበባ ከእንጦጦ ገበያ ቀጥሎ የመጀመሪያው ገበያ ምኒልክ ቤተመንግስታቸውን ሲቆረቁሩ አብሮ የተቆረቆረ ነው። ሸራተን አሁን ከተሰራበት ጀምሮ እስከ እናንተ ሰፈር ድረስ ያለው እና በታሪክ የሚቀመጥ ቦታ በጣም አሁን መናፈሻ በጣም ይሻላል። እንደውም እንደዚህ መናፈሻ መሆኑ እንትኑ እየጠፋ ነው የሚሄደው። እንደውም ይሄ ይሻላል። እንደዚህ ውበቱ ይሻላል። ከውበቱ ጋር ግን ቢነገር ግን ያን የነዛን የእኛን ሰፈር ሰዎች አናኗር እንትን የሚል ነገር አንድ ሀውልት ነገር ቢሰራም ደስ ይለኛል። በጣም ብዙ ሰው ውስጥ እኮ ነው የሚኖረው። በእንዴ በጣም ጠባብ በሆነ ቦታ ላይ ብዙ ሰው ይኖራል። ምናልባት አሁን እንደ ለዚህ ይሸጣል ወይ ብለህ ብትል ሰው ማያምን። የአበሻ ቁርሶ ይሸጥ ነበር ወደ ውስጥ ገባ ብሎ ሙሉ ነገር ውፋ አለ። አሁን እነዚህ ምግቦቹ ኬትኬት መሰለኝ መጡ። ከዩኒቨርሲቲ ይመጣሉ፣ ከቤተ መንግስት ይወጣል ምናምን። ጥቃም ነው ብቻ እንግዲህ ከፊት በር 4 ኪሎ ብርሃና ስለሚ ድሮ ማኑኤል ባፕቲስት ሩቅ ነው ለልጅ በጣም ደስ ያል። እዛ ከመሄድ በፊት ግን ከፍተኛ 14 ለምን አልሞከርክም? ልጅ ነኝ
ምን ያልደረስኩ ምን ነው እነሱ ግዜ እነሱ ሲሰሩም ያ በቀዳዳ ነው እንጂ መግባትም አይቻልም ህፃናት አሁን ሰርቶ አደርኩ ተጥሬ ነበር እዛ እንዴት ተከላከልካችሁ እዛ የገባሁት እንግዲህ ያው ያው የቼስታ ልጅ ነኝ እኔ እና እዛም ሙዚቃ ምናምን በቃ ቤዙ ዱዱ ምናምን ሲል ምግብ ማገኛለሁ ምናምን ብቻ ተከላከልኳቸው ሳይሆን ጊዜ ነበር ያ ጊዜ አዎ የሃዲኪነት ነው ጥሩ ጊዜ ነበር ያ መንደርደሪያ ሆኖ ነው ወደ ቢስ ኦሮሚያ ከዛ ነው እኮ ከዛ የተመለመልኩት ምን ያህል ልጆች ሄዳችሁ ከዛ ሁሉም እዛ ኪነት ምናምን ነበረን እና የሰፈር ልጆች ምናምን አሉ ብዙ ጓደኛ አብሮ አደጎች ምናምን ያው የተሰጠውም ያልተሰጠውም ተቀላቅለን ነው የገባነው እኔና አንድ ወይንሸት የምትባል ልጅ እሷ በተወዛዋዥነት እኔ በዘፋኝነት አለፍኩ ለመጀመሪያ ጊዜ ራስን የፈጠራ ዘፈን የዘፈንከው ቢሾፍቱ ኦሮሚያ እያለ ነው ወይስ እዚህ እያለ ነው አሁን ምን አረገ መሰለ እዛ የኢህአዴግነት በአዴንኪነት ነበር የነበረው እነ ደምሳሽ ምናምን ምናምን እነ ካሳውን ሶራ ምናምን እነሱ ምናምን ናቸው ያሉት ከዛ እኔም በጣም አቀረቡኝ ምናምን እና ድምጼም ጥሩ ነበር እንትን አሉና የኦፒዲዮ አንደኛ ዓመት ሲከበር ጉለሌ ማለት እዛ ለምን ከኛ ጋር ይሰራ ምናምን የሚል ነገር አነሱ እና ሚኒስፋ ሲባሉ ጃብር ይባላል ነፍሱ ይማረና ኮነሬ ነው ሞቷል መሰለኝ እና አንድ ዘፈን አለ እሱ ኦሮምኛ ዘፈን አዳጋሪ ካብና ያልማን ኦሮሞ ታይም ላይ ምን ዘፈን አለ የሱ ዘፈን ወስዶ አስጠናኝ ለኔ እና ዘው እንደ ዘፈን አስደረገኝ ማለት ነው እሱ ዘፈን እዛ እና አባዱላ ነበሩ ብዙ ሰዎች ነበሩ በቃ በጣም ተመቸዋቸ ጭኖኝ ታጠገቡ በቃ አለቀ ለምን ገባታ ቢፍቶሮም ያዛነ ቢፍቶሮም ያዛነ ከዛ ጊዜ ጀምሮ በቃ ወታደር ነው ቢፍቶሮም ያሰት ገባ ደግሞ ነከዴሎ ነበሩ ካልተሳሳ አይ ለነሱ ለነሱ ደግሞ እንደነቀ እንትና መጨረሻ ላይ የመጡት እነሱ እኔ ቀድማቸዋለሁ እኔ አሁን እዛ ቀስተሰ 83 ማለት ነው 83 መጨረሻ ላይ ልክ እንደገቡ ምናምን ነው ሮድሪኮ ዛሬ ውትድርናውን የሚሰለጠንከው አዎ ታጠቅ ታጠቅ ግን እምልህ የቢፍቶሮሚያ ኪነት ነው እና ቢፍቶሮሚያ ኪነት እና ውትድርና ምን አገናኝ ያን ጊዜ ቢፍቶሮሚያ አይደለም እኮ የድርጅቱ ኦፒዲዮ በአዴን ኢህአዴግ ይባላል ተዋት አላል እነዚህ ድርጅቶች የራሳቸው ሰራዊት አላቸው የራሳቸው ኪነት አላቸው ገብቷል ከዛ በኋላ እዛ እንትን አለን አንዳንድ ጊዜ ደግሞ ኢህአዴግ ኪነት የሚባለው እንትን ሲባል እንዋጣና እኔ ጌትና ጌታቸው አለማርያም ሰይፉ ከተመረጥን ከሌሎቹ ደግሞ ደምሳሽ ምናምን ይመረጣሉ አበባሪያ ደግሞ ምናምን እንደዚህ ሶስታችን እንደባለቀና ሙዚቀኞችም ተወዛዋዦችም ሁሉ አንድ ትልቅ ኪነት ይፈጠራል ያን ግዳጃችን ስንጨርስ ደግሞ እንበታተና በራሳችን እንትን እላለን 87 ዓመተ ምህረት እነ ገቢም እነ ሰለሞን እንደነቀም ከመጡ በኋላ ከኛ ጋር ወደ መከላከያ ተቀየረን 87 መከላከያ 87 መከላከያ ላይ ያዘኝና ወደ ታጠቅ እሺ ወደ ታጠቅ ያው ታሪካዊ ማስተኛ ኢትዮጵያ የውትድርና ታሪኮች ወደ ስልጠናው ልመለስ ውትድርና ሲያሰለጥኑ ከከባድ ወደ ቀላል ያ ከነቀላ ወደ ሱስም እያሉ ነውና እንደ ግራድ ቀኝ ስትባል ቀኝ እጅን ከግ አይ እኛ እንደ ዳንስ ምናምን ስለምንቆጥረው እኛ እንደውም አንፈጥንም ከሌሎቹ እሱ እንትና ያለው ያው ይሄ በቃ ተኩስ ይሏል ኢላማ ይላሰምሯል ምናምን ብዙም አይጫኑንም እኛ ሙዚቀኞችም ስለሆነ ሙዚቃ ይጫኑ ከዛ ነው ወደ መከላከያ ተቀየረው ማለት ነው መከላከያ ወደ ሰሜን ዘይር ክፍል ሰሜን መከላከያ ተብለን የድሮ ክቡር ዘበኛ ንቅራሪ ነበር እዛ ተመደብን ማለት ነው ከዛ ወደ ቀጣታው እዛ የተመደበን እዛ ራሳችንን በደም ከቆቆም ባንዱ ከቆቆም በኋላ ወደ ባህር ዳር ተቀየረ ማለት ሰሜን እዝ ተባለን ጌትሻውን የኢትዮጵያ ምድር የተፋፋ አፍቃሪ የሚያቀ በድምጻነት ብቻ አለ በግጥምና በዜማ ተራሲ ነውና ስራዎች መዘርዘር ይቻላል ለመጀመሪያ ጊዜ የጌትሽ የፈጠራ ግጥምና ዜማ የትኛው መድረክ ላይ ተጫወትከው በቅድም ይፈራ ብዙ አለ ግን ምን እንዴት ነው ታለ? አዎ ወደ መድረክና ወደ ሰው ምናምን ያላወጣው ሊኖር ይችላል እንጂ ብዙ የጻፈው ነገር አለ ግን ማስታውሱ አንድ ጊዜ
ጌታቸው ኃይለማርያም ዜማ ታውቋል? በእል በሱ በሱ እልህ ይዞኝ ነው ዜማና ግጥም መስራት የጀመርኩት። እንዴት ለያዘ? እሱ ስራ ላይ ብዬው በቃ እሻረና መጥቶ ምናምን ያው ካሁን ካሁን እንትን ይላል ስለ ትቶኝ ሄደ በቃ። እና በጣም ተናድጄ ዝም ብዬ ሞከርኩ ዘፈን እና ተሳካልኝ። ወስጄ ይኸው መኮርክ ነው ያስተካክልልኝ ያልኩት። እኔም ይሄን ነበር የምፈልገው፣ እንድትሰራ ፈልጌ ነው። ትችላለህ አንተ ምናምን አለኝ። እኔ ደግሞ ያን ቤዝ ጊታር እጫወታለሁ ምናምን ምናምን አለኝ። በቃ በዛ አለ ያዝኩት። ስሰራው ጥሩ ሆነ፣ አስተካከለልኝ። በዛው ቀጠልኩ። አሁን በአንድ ውስጥ መከላከያ ኦርኬስትራ ውስጥ በስድስት ወር ምናምን ምናምን ዘፈን ይቀየር የለ ቢያንስ ከግማሽ እዛ ባንዱ ከሚቀይረው ከሚያቀርበው ዝግጅት ከግማሽ በላይ ዜማና ግጥም ሰራ ነው ለኦርኬስትራው። ይህን ስታነሳ አሁን አንድ ዘፋኝ አንድ ካሴት ካወጣ ቢያንስ አምስት ስድስት ሰባት ዓመት ሙሉ በዛ ካሴት ይኖራል። ወታደር ቤት ግን ሰባተኛ ወር ላይ አዲስ ዘፈን ይዘህ ካልመጣ ከባድ ነው። እሱ ነው ከባድ ነው። እና ያ ለኢትዮጵያ ኪነ ጥበብ በተለይ ሰራዊት ውስጥ አልፎ ለመጣ ሰው እንደገና ግን ግጥምና ዜማውን ብቻ አለ ዲሲፕሊን ነው እውነት ነው። አሁን ቤትህ ከተመልካች መሀል ወጥቶ ልዘፍን ወታደር ቤት የለም እንደዚያ እውነት ነው። ምን ፀጉርህን በደንብ አፍሮ አድርገህ ጺምህን አሳድገህ ልዘፍን ይችላል። ወታደር ቤት ግን ከአንድ ኢንች በላይ ከባድ ነው። ከባድ ነው። ይሄ ምንድን ነው የሰጠው ላይ ያለ እንደ እኛ ጋር እኮ አሁን ለምሳሌ የባህል ልብስ ለብሰን ዘፍነው ዘፈን ከሆነ የባህል ልብስ ዘፍነ በስነ ስርዓት ነው ማለት ችግር የለም። የባጀት ችግር የለም። የልብስ ችግር የለም። የእቃ ችግር የለም። የምትለውን ነገር ያቀርቡልሃል። ታደርጋለህ። ሚሊተሪ ልብስ ለብስ ለብሰ በስነ ስርዓቱ ማለት ነው። እዚህ ጋር እንኳን ካላጠፍከው በስተቀር እዛ ላይ እንትን ብትል ከባድ ነው። እንዲህ ፎሌ ላይ ምናምን አንዴ እኔ እንደዚህ ጫማ ማሰሪያ እንደዚህ ትብትን ብሎ በጣም ተቀጥቻለሁ። በሱ ምክንያት በጣም ብዙ ከብዙ ሰው ጋር ተጋጭቻለሁ። ረምኛ ደረሰ። በእኛ ጊዜ ግምገማ ነበር፣ ወደ ከመውጣት በፊት አዛዡ ፖለቲካ ክፍል ኃላፊ ምናምን የአዲስ ዓመት ስራ አንድ ሁለት ዘፋኞች ከወጡ በኋላ ላስተዋውቁ ግጥም አድርጌ እኮ ሱፍ ለብሼ ነው ጀነራሉ አሁን ሲሉ አንድ ጀነራል አደነቀ። በጣም በቃ ማይኩን እየቀረው ለካ የባህል ልብስ ለምን አለበስ ነው። ኦርኬስትራ በሙሉ የባህል ልብስ ነው የለበስ። እኔ ነው ሱፍ የለበስኩት። በባህል ልብስ አትወጣም ንቃ ሆኗል። አልተገዛልኝም አልኳቸው። ኃላፊ ነው ጳጉሜ አንድ ሁለቱን አላውቅም። እንደዚህ ነው ቀን ደርሷል። ለአዲስ ዓመት ዝግጅት የባህል ልብስ ለብሶ እንዳያለቀ ሰርቶ ሊያመጣላት ተዘዛ የመድረክ ክብሩ ስነስርዓቱ በጣም ከባድ ነገር ነው። በስርዓት ነው ሁሉ ነገር ደስ ይላል። ወታደር ቤት እኮ ስትኖር በጣም አሪፍ ነው። ስታሳል ብዙ ሰዎች አሉ፣ ደግሞ ጀግኖች ታያለ፣ ሙሉ ሰው ትሆናለ። ብቻ ችግርም ካጠገበ ነው፣ ደስታውም አጠገበ ነው። ምንም ረጅም ነገር ላይኖር ይችላል። ገብቷል። ግን በቃ የቆምክበት ዓላማ አለ። ለሱ ትኖራለህ፣ ትሞታለህ ማለት ነው። እንዲሁ ወጣ ገባ እያል ነው የጀግንነት ነገር ሳነሳ ጀነራል አበባው ታደሰ በእናንተ ጊዜ አዛዥ ነው። አሁን ደግሞ እንደገና በዶክተር አብይ የስልጣን ዘመን ተመልሰው መከላከያን ተቀላቅለዋል። በህግ ማስከበሩ ተሰማርቷል። እና ጀነራል አበባው እንዴት ትገልጻቸዋል? እንዲህ አበባው በጣም ከባድ ነው። አበባው ድሮም ቢሆን በጣም ከባድ አዋጊ ነው፣ ተዋጊም ነው፣ ደፋርም ነው። ደግሞ ሙሉ ሰው ነው አበባው ማለት። አበባው የትኛውም ቦታ ላይ ልክ ነው፣ በቃ የትኛውም ቦታ ላይ ብታስቀምጠው የነቃ ሰው ነው ማለት። ዝም ብሎ የሆነ ጀነራል አይደለም። በቃ አይምሮም ፈጣን ነው፣ ወጣትም ነው። አሁን ለምሳሌ በእኛ ጊዜ የእኛን ኮርስ ያዘ የነበረ ጊዜ 26 ዓመቱ ነው ብርጋዴር ጀነራል። አበባው ታደሰ እንደዛ ነው። በ26 ዓመቱ ብርጋዴር ጀነራል ነው፣ ያን ሁሉ ኮርስ ይመራ ማለት ነው። ገብቷል። እኔ አበባው እንደዚህ ብሬን ይዞ ሲዋጋ ይቸዋላለሁ። ብሬን ይዞ ብርጋዴር ጀነራል ብዙ ጊዜ ግን እኮ በውጊያ ታሪክ ያን ጊዜ ሳሞራ ነበር የሚያዘው እንትኑን ግንባሩን እና እሱ ወደ እንትን ክፍለ ጦር ውስጥ ወረደ።
ክፍለ ጦሮቹን የሚያስተባብሩ አበባው ነበር። ከባድ ነው ግን መሳሪያ ወርዱ አታችን ሆኖ ማለት ነው። ያቀጠና ላይ ሆኖ እየተጣቀሰ በጣም ከባድ ነው። ጎበዝ ነው። ምን የተለየ ትዝታል ከጀራና አበባው ጋር? በኪነ ጥበቡ በውትድር አለቃችን ነው፣ ጓደኛችን ነው። ምንም ብዙ አያስጨንቅም። የእኛን ሴፍቲ ይጠብቃል። ግን እንደ ወታደርም ነው የሚያየን፣ እንደ ኪነት ብቻ ሳይሆን ያው እውነቱን ለመናገር አሁን ሌሎች ኪነቶች ሌሎች ኮሮ ኪነቶች የነበሩ ምናምን በብዙ ሴፍቲ ነው የሚኖሩት የነበሩት። እኛ ጋር እሱ ነገር የለም። ለምሳሌ ግብዳ ኦራል ነው ይመጣልን፣ እቃውም እኛም አንድ ላይ ተጭነን ያን ሁሉ ተራራ እየተንገጃገጨ ነው የሚሄደው። እንደዚህ አይነት ምንም ምቾት ምናምን አይጠብቁልንም። በውጊያ ጊዜ ደግሞ ሴቶቹ ሌላ ቦታ ይገዳሉ፣ እኛም ደግሞ ብሽ ስታስገባው ኢትዮጵያ ማገልገል የሚችሉ ሰዎች ማገልገል በሚችሉበት እድሜ እንዳያገለግሉ ሲደረጉ ያሳዝናል። እንደገና ደግሞ ሲመለሱ የሚሰጥ ስሜት አለና እዛ ይህ ያለ እድሜያቸው በጣም ተደረገ። አሁን ደግሞ በግድ አስፈላጊ ሲሆን ደግሞ ተመለሱ። እንዲህ አበቦከ አዛይ ማለት አባት ነው እና ምን ይሰማል? በጣም ደስ ይላል። በጣም እኔ እንገናኝም ነበር ከእሱ ጋር እና ሁሌ የምመኘው ነገር ነው። ተመለስ የምለውም በቃ እንደዚህ ነው፣ ቢመለስ እያልኩ የማስበው ማለት ብቃት አለው መመለሱ ምናምን ብቻ ሳይሆን ብቃት አለው ማለት ልጅም ገና ነው፣ አልጨረሰም እና መስራት ይችላል። ከዶክተር አብይ ጋር በአንድ ውጊያ ቀጠና ነበር ነበራቸው። ያው አሁን የሚያዘው ኮር ውስጥ እሱም እኛ ጋር ነበር፣ ባድሜ ነበር አብይ የጠለፋ የሚባለው ነገር ውስጥ እዛ ውስጥ ነበር የሚሰሩት፣ ጠቅላይ ሚኒስትሩ ማለት ነው። ጠቅላይ ሚኒስትር አብይ አህመድ ከተመረጡ በኋላ የመገናኘት እድሉ ነበረ? ካለ ቅርበታችሁ እስከምን ድረስ ነው? ምን ያህል ጦር ሜዳ የምታውቃቸው ኮሎኔል አብይና የኢትዮጵያ ጠቅላይ ሚኒስትር የሆኑት ዶክተር አብይ በጌት ሽማሞ እንዴት ይገናኛሉ? ዶክተር አብይ እንግዲህ ጠቅላይ ሚኒስትር ከሆኑ በኋላ በደንብ ተገናኝተናል። አንዳንዴ ትዝ እለዋለሁ እና ይጠራኛል፣ ሄዳለሁ፣ እንጫወታለን። ምንም ያው አገር መምራትም ያውቁበታል፣ ጓደኝነትም ያውቁበታል። ዶክተር አብይን እንግዲህ ከውትድርና ጀምረ እስካሁን ድረስ ትተዋውቃላችሁ፣ ትቀራረባላችሁ፣ እንደ ጓደኛም ትተያይቃላችሁ እና ዶክተር አብይን ስናነሳ ደግሞ ባለቤታቸውን ወይዘሮ ዝናሽ ታያቸውን ማንሳት የግድ ይላል። ከባልየው ጋር ጓደኛ ከሆንክ ከባለቤታችሁም ጋር ቅርበት አለ ብዬ ስለማምን እና ዝናሽ ታያቸው ቀዳማዊት እመቤት እሷ ጓደኛ ነች። ስትቀጠልም እኛ ጋር የተቀጠለችው በውዝዋዜ በድምፅ በውዝዋዜም በድምፅም በሁለቱም ማለት ነው። እና በጣም ጥሩ ጓደኛ ነበረች። በወቅቱ በነበራቸው ማለት ኮሎኔል አብይ አህመድ እና የእናንተ ኪነት ምን ነበረ ቅርበቱ? ወይስ አንድ ካምፕ ውስጥ ነበራችሁ? ኖ በእኔ ጋር ነው የሚመጣው። እኔ ጋር ሲመጣ ያው ሁሉንም ጋር ተተዋወቃቸው። ጓደኞችም ጓደኞች ሆኑ፣ የእሱም ጓደኞች የኔ ጓደኞች ሆኑ ምናምን እና ያው እኔ እና እሱ ያው በድርጅትም ነው የምንተዋወቀው፣ በልጅነታችን ነው የምንተዋወቀው። ከዛ ወደ ወታደርም ስፔስ ስንገባ እኔ ጋር ሲመጣ ያው ከሁሉም ጋር ተግባባ፣ ከዝናሽ ጋርም ተግባባ። እግዚአብሔር ለዚህ ያበቃቸው ማለት ነው። ሰሜን እዝ ሄድክ፣ 7 ዓመት ትግራይ ውስጥ አደረግክ እና ወደ አዲስ አበባ ስትመጣ ሰራዊቱን ለምን ለቀቅ? እሱ ከባድ ነው። ከባድ ነው ማለት እኔ ሰራዊቱ በደንብ ነው ያገለገልኩት ከልጅነት የጀምሮ ምናምን ነው። የአጋጣሚ በቃ እዛ ወደ 6 ወር ምናምን ሁሉ ታስሬያለሁ። አይ በቃ እንደዚህ አልቀበልም ነበር፣ የማይስማሙኝ ነገሮች ነበሩ፣ እጋፈጥም ነበረ እና አንድ የመለስ ያክስት ልጅ የሆነ ጀነራል መጥቀስ እንችላለን፣ አብርሃም መጅሙ ይባላል። በጣም የሚፈራ በጣም በቃ ተጫወተብኝ። አንድ ሌሊን የሚባል ጓደኛ አለኝ። ማለት ጀግና ነው፣ እንደሱ አይነት ጀግና
ዝም ብሎ በተራት ምናምን ምናምን ሰምቻለሁ። ብዙ ጀግኖች ግን እኔ በአይኔ ያየሁት ጀግና እሱ ነው። ለአንድ ሰዓት ተኩል ብቻውን ምሽግ ይዞ የተዋጋ ማለት አንድ ቀን እሱ ስለ እሱ ታሪክና ሌሎችም ነገር በመጽሐፍ አመጣዋለሁ።